ሰላም እና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች። በዛሬው የጤና ቪዲዮ ካንሰርን የሚከላከሉ 16 ጠቃሚና ጤናማ ምግቦችን እነግራችኋለሁ። ሁላችሁም ማወቅ ያለባችሁና አስተማሪ የጤና ትምህርት ስለሆነ እስከመጨረሻው እንድትከታተሉኝ በትህትና እየጠየቅኩኝ እኔ ወደ ፕሮግራሙ ማልፍ ይሆናል። መልካም ቆይታ ይሁንላችሁ። የምንመገበው ምግብ እንደ ልብ ህመም፣ የስኳር በሽታና ካንሰር ያሉ አደገኛ በሽታዎች የመጋለጥ እድልን ጨምሮ በብዙ የጤና ሁኔታዎች ላይ ተጽዕኖ ያሳድራል። በተለይም አመጋገብ በካንሰር እድገት ላይ ከፍተኛ ተጽዕኖ አለው። በርካታ ምግቦች የካንሰር እድገት ለመቀነስ የሚረዱ ጠቃሚ ንጥረ ነገሮች አሏቸው። እንዲሁም አንዳንድ ምግቦችን በብዛት መመገብ ካንሰርን ለመከላከል እንደሚረዱ የሚያሳዩ በርካታ ጥናቶች አሉ። አሁን በመቀጠል ካንሰርን የሚከላከሉ 16 ጠቃሚ ምግቦችን እንመለከታለን። አንደኛ፣ ብሮኮሊ። ብሮኮሊ ኃይለኛ የጸረ ካንሰር ባህሪ ባለው ሰልፎራፊን በተባለ ንጥረ ነገር የበለጸገ ነው። አንድ ጥናት እንደሚያሳየው ሰልፎራፊን የጡት ካንሰር ሴሎችን መጠንና ቁጥር በ75% ቀንሷል። እንደ ብሮኮሊ ያሉ አረንጓዴ አትክልቶችን መመገብ የትልቁ አንጀት ካንሰር ተጋላጭነትን ይቀንሳል። ሁለተኛ፣ ካሮት። ብዙ ጥናቶች እንዳረጋገጡት ካሮትን መመገብ ለተወሰኑ የካንሰር አይነቶች ተጋላጭነትን ይቀንሳል። ለምሳሌ አንድ የአምስት ጥናቶች ውጤት እንዳመለከተው ካሮትን መመገብ ለሆድ ካንሰር ተጋላጭነትን በ26% እንደሚቀንስ ነው። ከፍተኛ መጠን ያለው ካሮትን መመገብ በፕሮቴስት ካንሰር የመያዝ እድልን በ18% ዝቅተኛ ያደርገዋል። 1266 የሚሆኑ የሳንባ ካንሰር ያለባቸውና የሌለባቸውን ሰዎች ያሳተፈ ጥናት እንደሚያሳየው ካሮትን የማይመገቡት በሳምንት ከአንድ ጊዜ በላይ ከሚመገቡት ጋር ሲነጻጸር ለሳንባ ካንሰር የመጋለጥ እድላቸው በሶስት እጥፍ የሚበልጥ ነው። ይህ የሚያሳየን ካሮት ካንሰርን በከፍተኛ ሁኔታ መከላከል የሚችል ምግብ መሆኑን ነው። ሶስተኛ፣ ቦሎቄ። ቦሎቄ በፋይበር የበለጸገ ነው። ይህም ደግሞ የአንጀት ካንሰርን ለመከላከል ይረዳል። ቦሎቄን መመገብ ከአንጀት ጋር ተያያዥነት ያላቸውን የካንሰር በሽታዎች ስጋቱን ይቀንሳል። ቦሎቄ እንዲሁም ደግሞ ባቄላ ጠቃሚ የሆኑ ካንሰርን የሚከላከሉ የእህል ዘሮች ናቸው። አራተኛ፣ የቤሪ ፍሬዎች። የቤሪ ፍሬዎች የምንላቸው እንደ ስትሮበሪ ያሉ ፍራፍሬዎችን ነው። የቤሪ ፍሬዎች የምንላቸው በአንቶሲያኒን የበለጸጉ ናቸው። ይህ አንቲኦክሲደንት ጸረ ባክቴሪያ ባህሪ ያለውና የካንሰር ተጋላጭነትን የሚቀንስ ነው። በቀን አንድ ወይም ደግሞ ሁለት የቤሪ ፍሬዎችን መመገብ የካንሰር እድገትን ለመክታት ይረዳል። አምስተኛ፣ ቀረፋ። ቀረፋ በደም ውስጥ ያለውን የስኳር መጠን ለመቀነስና የሰውነት ብግነትን ከመቀነስ ባለፈ በርካታ የጤና ጥቅሞች ያሉት ቅመም ነው። በቀን ከሁለት እስከ 4 ግራም ቀረፋ መመገብ ካንሰርን ለመከላከል ጠቃሚ ነው። በተጨማሪም የደም ስኳርን ለመቀነስና እብጠትን ለመቀነስ ይረዳል። ስድስተኛ፣ ለውዝ። ለውዝን መመገብ ለተወሰኑ የካንሰር አይነቶች ተጋላጭነትን ዝቅተኛ እንደሚያደርግ ጥናቶች አረጋግጠዋል። ለምሳሌ በ19386 ሰዎችን ያሳተፈ አንድ ጥናት ብዙ መጠን ያለው ለውዝን መብላት በካንሰር የሞት እድልን እንደሚቀንስ ጥናቱ አረጋግጧል። በየቀኑ ለውዝን ብትመገቡ ለካንሰር የመጋለጥ እድላችሁ በእጅጉኑ ይቀንሳል። ሰባተኛ፣ የወይራ ዘይት። ብዙ ጥናቶች እንደሚያሳዩት ከፍተኛ መጠን ያለው የወይራ ዘይት ካንሰርን ለመከላከል ይረዳል። ጥናቶች እንደሚጠቁሙትም የወይራ ዘይትን በምግባቸው ውስጥ የሚጠቀሙ ሰዎች በጡት ካንሰርና በምግብ መፍጫ አካላቶች ላይ ከሚፈጠር ካንሰር የመያዝ እድላቸው ዝቅተኛ ነው። ስምንተኛ፣ እርድ። እርድ በጤና ጥቅሙ የሚታወቅ ቅመም ነው። ኩርኩሚን የተባለው በእርድ ውስጥ የምናገኘው ንጥረ ነገር ጸረ ብግነት፣ ጸረ ባክቴሪያና አልፎ ተርፎም ጸረ ካንሰር ተጽዕኖ ያለው ኬሚካል ነው። ኩርኩሚን የአንጀት ካንሰር ህዋሳትን ስርጭታቸውን እንደሚቀንስ ጥናቶች ያሳያሉ። እርድ የሳንባ የጡትና የፕሮቴስት ካንሰር ሴሎችን እድገት በመቀነስ ረገድ ውጤታማ ቅመም ነው። በቀን ከአንድ እስከ 3 ግራም እርድ መጠቀም ካንሰርን ለመከላከል ይረዳል። ዘጠነኛ፣ የሲትረስ ፍራፍሬዎች። እንደ ሎሚ፣ የወይን ፍሬና ብርቱካንን የመሳሰሉ የሲትረስ ፍራፍሬዎችን መብላት ለካንሰር የመጋለጥ እድልን ይቀንሳል። አንድ ትልቅ ጥናት እንዳመለከተው ከፍ ያለ መጠን ያለው የሲትረስ ፍራፍሬዎችን የሚበሉ ተሳታፊዎች በምግብ መፍጫ አካላትና በመተንፈሻ አካላት ላይ ለሚፈጠር ካንሰር የመያዝ እድላቸው ዝቅተኛ ነው።
በጥናቶች መሰረት ከፍተኛ መጠን ያለው ወይም ደግሞ ቢያንስ በሳምንት 3 ጊዜ የሲትረስ ፍራፍሮችን መመገብ ለሆድ ካንሰር ተጋላጭነትን በ28% ይቀንሳል። እነዚህ ጥናቶች እንደሚያሳዩት በየሳምንቱ ጥቂት የሲትረስ ፍራፍሮችን መመገብ በተወሰኑ የካንሰር አይነቶች የመያዝ እድልን እንደሚቀንስ ነው። 10ኛ ተልባ። ተልባ ከፍተኛ የፋይበር ይዘት ያለውና ጤናማ ቅባቶችን የያዘ ምግብ ነው። አንዳንድ ጥናቶች እንደሚያሳዩት የካንሰርን እድገት ለመቀነስና የካንሰር ህዋሳትን ለማጥፋት ሊረዳ ይችላል። በሌላ ጥናት ደግሞ 161 የፕሮቴስት ካንሰር ያለባቸው ወንዶችን በተልባ አህል መታከም ይቻሉ ሲሆን ይህም የካንሰር ሴሎችን እድገትና ስርጭት እንደሚቀንስ ያመለክታል። ተልባ ከፍተኛ የፋይበር ይዘት ያለው ሲሆን ሌሎች ጥናቶች የአንጀት ካንሰርን እንደሚከላከል አረጋግጠዋል። ቢያንስ በቀን 10 ግራም የተፈጨ የተልባ አህል እንድትመገቡ ይመከራል። 11ኛ ቲማቲም። ላይኮፔን በቲማቲም ውስጥ የሚገኝ ውህድ ሲሆን ለቲማቲም ቀይ ቀለም የሚሰጠውና የጸረ ካንሰር ባህሪ እንዲኖረው የሚያደርገው ንጥረ ነገር ነው። ብዙ ጥናቶች እንደሚያመለክቱት የላይኮፔንና የቲማቲም መጠን መጨመር ለፕሮቴስት ካንሰር ተጋላጭነትን ይቀንሳል። ቲማቲምን ብቻውንም ከሌሎች ምግቦች ጋርም በመቀላቀል መመገብ ይቻላል። በየቀኑ 2 ቲማቲም መመገብ የጤና ጥቅሞቹን ለማግኘት በቂ ነው። 12ኛ ነጭ ሽንኩርት። በነጭ ሽንኩርት ውስጥ ያለው አስፈላጊው ንጥረ ነገር አሊሲን ነው። የካንሰር ሴሎችን ለማጥፋት የሚረዳ ንጥረ ነገር ነው። በ471 ወንዶች ላይ የተደረገ ጥናት እንደሚያሳየው ነጭ ሽንኩርት በብዛት መመገብ የፕሮቴስት ካንሰርን የመጋለጥ እድልን ይቀንሳል። በእነዚህ ግኝቶች ላይ በመመርኮስ በቀን ከ2 እስከ 5 ግራም ነጭ ሽንኩርትን መመገብ ጤናን ለመጠበቅ ይረዳል። 13ኛ አሳ። በተለይም ደግሞ ስብ አሳ። አንዳንድ ጥናቶች እንደሚያሳዩት በየሳምንቱ አሳን መመገብ ለካንሰር ተጋላጭነትን ይቀንሳል። አሳን መመገብ የአንጀት ካንሰርን የመጋለጥ እድልን ለመቀነስ የሚረዳ ሲሆን በተቃራኒው የበሬ ስጋ መመገብ ደግሞ የካንሰር ተጋላጭነትን በእጅጉ ይጨምራል። ስለዚህም የስጋ ምርጫችሁ አሳ ቢሆን ለጤና የሚመከር ነው። አሳ በተጨማሪ እንደ ቫይታሚን ዲ እና ኦሜጋ 3 ፋቲ አሲድ ያሉ ጠቃሚ ንጥረ ነገሮችን የያዘ ሲሆን እነዚህም ለካንሰር ተጋላጭነታችሁን ዝቅተኛ ያደርጋሉ። ቫይታሚን ዲ የካንሰርን አደጋ እንደሚከላከልና እንደሚቀንስ ይታመናል። በተጨማሪም ኦሜጋ 3 ፋቲ አሲድ ደግሞ የበሽታዎችን እድገት ይገታል። 14ኛ አፕል። አፕል መመገብ የአንጀት ካንሰር፣ የጡት ካንሰርና የሳምባ ካንሰርን ጨምሮ ከሌሎች የካንሰር አይነቶች ይከላከላል። ምክንያቱም አፕል ካንሰርን የሚከላከሉ እንደ ቫይታሚን ሲ እና ፍላቮኖይድ ያሉ አንቲኦክሲደንትስ የበለጸገ ፍራፍሬ በመሆኑ ነው። አፕልን አዘውትሮ የሚበሉ ሰዎች የጡት፣ የሳምባና የአንጀት ካንሰርን ጨምሮ ለብዙ የካንሰር በሽታዎች የመጋለጥ እድላቸው ዝቅተኛ ነው። 15ኛ አረንጓዴ ሻይ። አረንጓዴ ሻይ ካንሰርን የሚከላከል ኃይለኛ አንቲኦክሲደንት ነው። አረንጓዴ ሻይ የጉበት፣ የጡት፣ የጣፊያ፣ የሳምባ፣ የጉሮሮና የቆዳ ካንሰርን ለመከላከል ይረዳል። በአረንጓዴ ሻይ ውስጥ የሚገኘው ኢፒጋሎ ካቴቺን ስሪ ጋሌት መርዛማ ያልሆነ ኬሚካል ሲሆን ለካንሰር እድገት ምክንያት የሚሆኑ ኤንዛይሞችን ይቀንሳል። አንድ ኩባያ አረንጓዴ ሻይ ከ100 እስከ 200 ሚሊ ግራም ጸረ ካንሰር ንጥረ ነገር ይሰጣል። 16ኛ ቃሪያ። ቃሪያ ካፕሳይሲን ስላለው ካንሰርን ለመከላከል ጠቃሚ ነው። ይህ ንጥረ ነገር የካንሰር ህዋሶችን የመግደል አቅም አለው። እንዲሁም ደግሞ ቃሪያን ወይም ደግሞ የሚያቃጥሉ ምግቦችን ስንመገብ ሙቀት በሰውነታችን ውስጥ እንዲፈጠር ያደርጋል። ጥናቶች እንደሚያሳዩት ካፕሳይሲን በዙሪያው ያሉትን ጤናማ ሴሎች ሳይጎዳ የካንሰር ህዋስን እድገት ይከላከላል። በተጨማሪም ቃሪያ በጸረ አንቲኦክሲደንትስ ቫይታሚንና ማዕድናት የበለጸገ ነው። ይህ ማለት ቃሪያ የአጠቃላይ የሰውነት በሽታ የመከላከል አቅምን ያጠናክራል ማለት ነው። ስለዚህም እነዚህ ምግቦች በከፍተኛ ሁኔታ ለካንሰር በሽታ ተጋላጭነታችንን ይቀንሳሉ፣ በተለይም አዘውትረን የምንመገባቸው ከሆነ። ይህም የሚሆነው በውስጣቸው በያዙት ንጥረ ነገር አማካኝነት ነው። ነገር ግን መታወቅ ያለበት እነዚህ ምግቦች ብቻ አይደሉም ካንሰርን የሚከላከሉት። ሌሎችም በርካታ ጸረ ካንሰር የሆኑ ምግቦች አሉ። እነዚህ ዋነኞቹ ጥናት የተደረገባቸው ምግቦች ስለሆኑ ነው። ስለዚህም ክብራን ቤተሰቦች አመጋገብ ካንሰርን ለመከላከል ወሳኝ ሚና አለው። ይሁን እንጂ ለካንሰርና ለከባድ በሽታዎች ተጋላጭነትን የሚቀንሱ በርካታ የአኗኗር ዘይቤ ለውጦችም አሉ። ለምሳሌ
በአካል ብቃት እንቅስቃሴ ውስጥ መሳተፍ፣ የስጋ አመጋገብን መቀነስ፣ ማጭስና አልኮልን ከመጠጣት መቆጠብ ለካንሰር የሚኖርን ተጋላጭነት በእጅጉ ይቀንሳል። ስለዚህም ክብራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። በጣም ጠቃሚና አስተማሪ ቪዲዮ ነው። ሁላችሁም ማወቅ ያለባችሁ ስለሆነ ሼር እያደረጋችሁ እንዲሁም ላይክ እያደረጋችሁ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ብቃን። በቀጣይ ደግሞ በሌላ የጤና ርዕስ እንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።